ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በያላችሁበት ሰላም ጤና እመኝላችኋለሁ ዛሬ እንግዲህ ኢሬቻ ነው ኢሬቻ ቢሾፍቱ ዛሬ ነው የተከበረ የሚገኘው ለበዓሉ እንኳን ያደረሳችሁ በማለት ዛሬ ወደ ህዝብላችሁ የመዝናኛ ዜናዎች ወስዳችኋለሁ በቅድሚያም ሄኖክ ድንቁንና ሜላትን ይመለከታል። በመቀጠልም በሰንሰለት ተከታታይ ድራማ ላይ መናቃት ትግስት ቲጂ ስለሷም አዲስ መረጃ ይዘናል። በመጨረሻም እንግዲህ ድርወርቅ የተመረከተ መረጃ ይኖራል። እስከ መጨረሻው ድረስ ተከታተሉን። ወደ ሄኖክና ሜላት አስደንቃጭ መረጃ ወስዳችኋለሁ። እንግዲህ ከሚዲያው አልጠፋ ያሉት እነዚህ ሁለት አነጋጋሪ ጥንዶች በፖሊስ እንግዲህ አዲስ ክስ ቀርቦባቸዋል። ምንድነው ክሱ? ትላንትና ከሰዓት አካባቢ ነው ሄኖክና ሜላት መኪና ውስጥ ቁጭ ብለው እየተጨቃጨቁ የትራፊክ መብራት ይዛቸዋል እና መኪናው ይቆማል። መኪናው ሲቆም እንግዲህ በሌላ ደግሞ በሄኖክ ግራ በኩል ደግሞ አንድ ሃና ተካቡ የምትባል ከጓደኞቿ ጋር እሷም እንደዚሁ መኪናው ስቁጭ ብለው ያው መብራት ይዛቸዋል የትራፊክ መብራት ጎን ለጎን ይሆናሉ። እንደሰማነው ከሆነ ኢትዮፒካ ሊንክም እንደዘገበው እንደዚሁም የተለያዩ ፌስቡክ መረጃ እንደጻፉት ከሆነ ሄኖክ ዞር ብሎ ሲያይ ከሃና ጋር ፊት ለፊት አይን ላይን ይገጣጠማሉ። እንግዲህ ያው እሱ ታዋቂ ነው ስትመለከተው ተመኪናው ስትመለከት ጭቅጭቆች ስታይ እንደገና ዞር ብላ ስትመለከተው እንደገና ከሄኖክ ጋር አይን ላይን ይጋጫሉ ከሃና ጋር ማለት ነው። እንግዲህ ሄኖክ እንደተባለው ከመኪናው ከፍቶ ወርዶ የሃናን መኪና ከፍቶ እሷን አውጥቶ በቦክስ እና በጥፊ እንደመታት እና ልጅቷንም የተለያዩ ጥቃቶች እንዳደረሰባት ሰምተናል። በዚህ መሃል እንግዲህ ጓደኞቿ የሃና ጓደኞች እንግዲህ ከመኪና ወርደው የሄኖክን መኪና እንደሰበሩበት ነገሮች የተለያዩ ነገሮች በመወርወር መኪናው ላይ ወርወሩ እንደሰበሩበት ሰምተናል። ለዚሁ ሜላት መኪና ውስጥ ተቀምጣ ነበር። ሜላትም እሱ መኪና ውስጥ መኪናቸው ውስጥ ያለውን ሽቶ በመወርወር እሷም ለመመለስ ሞክራ ነበር። በዚህ ሁኔታ ላይ ሆኖ እንግዲህ ችግር ተፈጥሮ ከነገሩ ከተረጋጋ በኋላ ሄኖክ መኪና ውስጥ ተመልሶ መኪናውን አስነስቶ ይሄዳል። ሃና ተካበ እንግዲህ የምትባለው ልጅ የተደበደበችው አይኗን እንደመታት ኢትዮፒካል ሊንክ ተዘግቧል። አፍንጫዋ ላይም እንደዚሁም አፍንጫዋ እንደደማ ፊቷ እንዳበጠም ዘግቧል። የካራማራ ፖሊስ እንግዲህ እንዳለው ከሆነ እንዳረጋገጠው ለኢትዮፒካል ሊንክ ልጅቷ ካራማራ የሚባል አካባቢ የፖሊስ ጣቢያ ሄዳ ክስ መስርታለች። ለምን አየሽኝ ብሎ ደበደበኝ በሚል ክስ መስርታለች ለፖሊስ። እሱም እንግዲህ መኪናዬን ሰባብራብኛለች በማለት ሄኖክ ድንቁ ክስ መስርቷል። እንግዲህ ፖሊስ ይሄንን ነገር እንደያዘው ኢትዮፒካል ሊንክ ደውለው እንዳረጋገጡ ሰምተናል ማለት ነው። ስለውነቱ እነተኛነት እንደዚሁም ምንድነው የሚቀጥለው የሚለውን ነገር ለማረጋገጥ የተለያዩ መረጃዎች እየሰበሰብን እንገኛለን። ሃና ተካበን ለማግኘት እየጣርን እንገኛለን። እሷ ማለት የተደበደበችው ልጅ እንግዲህ ይህን ፕሮግራም ከሰማች ኮንታክት ብታደርገንና ስለሁኔታው ብታስረዳን ወይ ደግሞ በአካባቢው የነበረ ሰው ከነበረ እና ይህን ፕሮግራም ያዳመጠ ሰው ካለ ኮንታክት ቢያደርገን በጣም ደስ ይለናል። በፍጥነት እንደውላለን። ለማንኛውም አዲስ መረጃዎች በዚህ ዙሪያ ላይ ይዘን እንመጣለን እርግጠኛ ነኝ። እንግዲህ የሄኖክና የሃና ክስ ወዴት ያመራል አብረንም እና ይሆናል። በመጨረሻም እንደው እውነት ሆኖ ከተገኘ ይሄ ነገር ሄኖክ በሩን ከፍቶ ወጥቶ እቺን ሴት ልጅ ከደበደበ የፈለገ ነገር ቢሆን ሆን በተለይ ደግሞ ጓደኛውን ፍቅረኛውን ካጠገቡ አስቀምጦ ወጥቶ እቺ ልጅ ከደበደባት ትልቅ ወንጀል ነው። ከሱም የማይጠበቅ ነገር ነው ያደረገው። ሴት ልጅን መምታት ተገቢ ነው ብያላምን። ማንንም መምታት ተገቢ አይደለም ነው ብየማም ነው። እንደ አይነት ነገሮችን በርጋታ ማሳለፉ መልካም ነው ብዬ አምናለሁኝ። ለማንኛውም የተጣራ መረጃ ከራሷ ከሃና ተካበ ለማግኘት እንሞክራለን።
ልክ መረጃው እንደደረሰን መልሰን ስለ ጉዳዩ እንነግራችኋለን። እስቲ እናንተም የሰማችሁት ነገር ካለ አወያዩን፣ እንደዚሁም ስለ በጉዳዩ ዙሪያ የተሰማችሁ ነገር ካለ እንወያይበት። ወደሚቀጥለው መረጃው ስዳችኋለሁ። ትግስት በሰንሰለት ድራማ ምናቃት። ትግስት እንግዲህ ምናቃት ከዚህ በፊት ከአንድ ካገባው እንደ ልጅ ጋር አልጋ ላይ ተኝታ በተለቀቀ ቪዲዮ ነው። ትግስት እንግዲህ በጣም አስቸጋሪ ጊዜ ያሳለፈ በዚህ ምክንያት ወደ ሀገር ቤት መጣ ለታገባ እንደሆነ ለሰይፉ ነግራው ነበር። እንደሰማነው ከሆነ እንግዲህ ትግስት ይሄን ልጅ እንዳገባችው ከጓደኞቿ ሰምተናል፣ ፎቶዎች አይተናል። ትግስትን ምናቃት በሰንሰለት ድራማ ነው። የምትኖረው አሜሪካ ሀገር ነው። እንግዲህ የምስሉ ላይ እንደምታዩት ተሞሽራለች ማለት ነው። እንኳን ደስ አለሽ እንላለን። ያንን ከባድ ጊዜ ያልፈሽ እዚህ በመድረስሽ ምትዳርሽ ያብራምን የሳራ ይሁን፣ መልካም የትዳር ጊዜ ይሁን ነው የምንለው። በመጨረሻም እንግዲህ በብዙ ፊልሞች የምናቃት በተለይ በቅርብ ጊዜ ደግሞ ሪከርድ የሰበረው ያራዳ ልጅ 5 ዋና ተዋናይን እድለ ወርቅ ጣሰው ልደቷን አክብራለች። እንደነ ብሩክቲ ብሩክታይት 22 ዓመቴ ብላ አላከበረችም። ያው ደስ የሚለው ነገር እድሜዋን አልጻፈችም። አሪፍ ነው፣ እንደዚህ በዝምታ ማክበር አሪፍ ነው። ብዙ ጊዜ አርቲስቶቻችን እድሜያቸውን ስለሚቀንሱ ያምታቱናል። በተለይ ነው ያው ብሩክቲ 22 ብላ ስታከብር እኔ ቀኑን ነበር የመሰለኝ ላይክ 22 ስንተኛ ወር እንደሚባለው ማለት ነው እንጂ እድሜዋ 22 እንደሆነ አልጠበቅኩም ነበር። 22 ዓመቴ ነው ብላ ድርቅ ብላ አክብራለች። ለማንኛውም እሱ ያላደረገችም እድል ወርቅ እንደሚታወቀው በጣም ብዙ ሽልማቶችን በማሸነፍ የዓመቱ ምርጥ የሴት አርቲስት በመሆን በጣም በተደጋጋሚ ተሸልማለች። እንግዲህ ልደቷን በሰፊው አክብራለች ጓደኞቿ በተገኙበት። እንኳን ተወለድሽልን ለኢትዮጵያ ሲኒማ፣ ለኢትዮጵያ ፊልሞች ትልቅ የሆነ በወጣትነቷ አሻራ ያሳረፈቻለች ድንቅ የሆነች አርቲስት ናት። እንኳን ተወለድሽልን ነው የምንለው። ፈጣሪ እንግዲህ ጨምሮ እድሜ ይስጥሽና ደግሞ የበለጠ ፊልሞችን ሰርተሽ እንድናይሽ ያብቃሽ ነው የምንለው። እንግዲህ ሬቻ ለምታከብሩ ሬቻ ፊንፊኔ በቸለት ትላንት ቅዳሜ ነበር። አሁን ደግሞ ዛሬ ደግሞ ሬቻ ቢሾፍቱ ሆራ አርሴዲ ላይ እየተከበረ ይገኛል። እንኳን አደረሳችሁ ላሉኝ ለመላው የኦሮሞ ሕዝብ እንደዚሁም ባህሉ ለምታከብሩ ኢትዮጵያውያን ባህሉ የሰላም የፍቅር የጤና እንዲሆን እንደዚሁም እመኛለሁ። አዲስ አውቶች ነን። በተለያዩ ፕሮግራሞች እየመጣን እንገኛለን፣ በፕራንኮች በቃለ መጠይቆች እንደዚሁም በቅርቡ ደግሞ በሲሪሶች እንመጣለን። ለብዙ አመት አብራችሁን ለነበራችሁ አዲስ አውት ተከታታዮች እናመሰግናለን። አዲስ ሰብስክራይብ ለመታደርጉን ሼር በማድረግ ላይክ በማድረግ ላልሰማሰሙ ለግሜ በሌላ መረጃ አስከማግኛችሁ ድረስ በእያላችሁበት ሰላም ሁኑልኝ። ጤና ይስጥልኝ።